ሀገሬው አጠራር ዱቤራሽ የሚል ማዕረግ ያላቸው ዱቤራሽ ኃይለ ሚካኤል ጋኑ በከፋ ዞን ጊምቦ ወረዳ የባህል መሪ ናቸው። የተጣሉን ያስታርቃሉ፣ ይዳኛሉ። የባህል መሪው በሚኖሩበት ስፍራ ያለን ጥብቅ የደነ ስፍራን ከአያት ቅድመ አያታቸው ተቀብለው አስቀጥለዋል። ከቀድሞ አያቶቻችን ጀምሮ ሲጠበቅ የነበረ ደን ነው። የእኛ ባህል ዋናው መሰረት ደን ነው። ይህንን የጥብቅ ደን ስፍራ የባህል አባቱ ኝን ያስጠበቅኩት። ህብረተሰቡ ከደኑ ለቤት መስሪያም ሆነ ለተለያዩ አገልግሎቶች መቁረጥ ቢፈልግ የባህል መሪውን አስፈቅደው የሚገቡበት ጥብቅ የደን ስፍራ ነው። ጥበቃው ራሱ የተለየ ነው። ራሱ ነው የምጠብቀው። አይቆርጥም፣ ገብቶ ያን ነገር አይቆርጥም። ህዝቡም ለምን ያምናል ባህሉን። ስቆርጥም ይቀሰፋል። አንደኛ አንድ እንጨት ዝም ብሎ ገብቶ ለአልጋ ለተለያዩ ነገሮች ቆርጣል ብሎ በድብ ቆርጦ ገብቶ ከቆረጠ ራሱ ይቀሰፋል። ያም ታሳቢ በማድረግ ከከፋ ይልቅ ከብዙ ክልል ከብዙ አካባቢ ብዙዎቹ እኛ ውስጥ አሉ፣ ያከብራሉ። ባህሉ ለማክበር ይሄ ደን ተጠብቆ ለዚህ የደረሰው ባህሉንም በመያዝ ከባህሉም ጎን ህብረተሰቡ ተስማምቶ ጠብቆ ይህን ከአንድ ሺህ ዓመት በላይ ያስቆጠሩ ደኖች እዚህ ውስጥ ይገኛሉ። ይህን ጠብቆ ያስቆየው ህብረተሰብ ነው። ይህ ጥብቅ የደን ስፍራ በዩኔስኮ የተመዘገበ ማዕከላዊ ቦታ ነው። ከከፋ ዞን ውስጥ ካሉ ጥብቅ የደን ስፍራ ውስጥም በባህል ብቻ የሚጠበቅ በመሆኑ ልዩ ያደርገዋል። ይህን ለየት የሚያደርገው ይሄ ባህላዊ በባህል የሚጠበቅ ነው። ትልቁ በትልቁ በባህል ይጠበቃል ሲባል ዝም ብሎ አሁን መጥቶ መንጥሮ ገብቶ እንትን ማድረግ አይችልም ሰው። በአካባቢው ባህል የማይነካ ቦታ ማለት ደጆ ቦታ ማለት ወይም ጉዶ ማለት በከፋ ባህል ማለት ነው። አይነካ የማይነካ ቦታ ማለት ነው። ስለዚህ ይሄ አይነካውን ደግሞ እኛ መንግስትም ሪኮግናይዝ አድርጎ ያስጠበቀ ያለበት ሂደት ነው ያለው። የአካባቢውን ስነ ምህዳር ጠብቆ በመቆየቱም በስፍራው ያለው ብዝሃ ህይወት ያለምንም ህብረተሰባዊ ተጽዕኖ ተጠብቋል። ህብረተሰቡም በባህል መሪው ፍቃድ በደን ውስጥ ያሉ እንደ ቡና፣ ማርና ቅመማ ቅመም የመሳሰሉ ምርቶችን ይጠቀማል። ሁለት ሶስት ቀን ሶቴ ጉዞ ማያልቆ ደን ነው በባህል ሲጀመር የተጠበቀው። መጀመሪያ እንደ ባህል ሲጠበቅ የነበረው ዛሬ ለማን ጠቀመ? ለህብረተሰቡም ለመንግስትም ጥቅም ላይ ውሏል። በውስጡ ብዙ ነገሮች የዱር እንስሳት በጣም በሰፊ ያለበት እንግዲህ ጣውላ ነክ ያሉ ነገሮች ቡናን የመሰለ ኮሮርማ፣ ጥምዝ፣ የተለያዩ የዱር እንስሳት እንግዲህ ተቆጥሮ የማያልቁ ናቸው የዱር እንስሳት እዚህ ውስጥ ያሉ። ይህን ተፈጥሮ ጠብቆ ለማቆየት እንግዲህ ከነዚህ ከባህል መሪዎች ጋር አብሮ ደኑ እንዲጠበቅ የማድረግ ስራዎችን ነው አብረን በጋራ እየሰራን ያለ ነው። በሌሎች አካባቢዎች ባልተለመደ መልኩ እዚህ በባህላዊ የደን አጠባበቅ ስርዓት የሚጠበቀው ጥቅጥቅ ደን ከትውልድ ወደ ትውልድ ተላልፎ ዘመናትን አስቆጥሯል። ይህ ባህላዊ የደን አጠባበቅ ስርዓት የአካባቢ ምህዳሩን በመጠበቅ ማህበረሰቡ ከተፈጥሮ ጋር ተዋህዶ የሚኖርበት ስፍራ ነው።